ሰላም ሰላም እንኳን ወደ አዲሱ ቤታችን በሰላም መጣችሁ ኑ ገባ ገባ በሉ እንግዲህ ቤታችን ከ7 ወር በኋላ አልቋል የባለፈው ቪዲዮ ላይ ፕሮሰሱን አሳይቻችሁ ነበር አልቆ እንግዲህ ዛሬ ደግሞ ቃል በገባሁት መሰረት ምን እንደሚመስል እየዞርኩኝ ቱር አስደርጋችኋለሁ አብራችሁኝ ቆዩ በመጀመሪያ እንግዲህ ስትገቡ ያው ደረጃ አለው ደረጃውን ተወጣላችሁ ከዛ ላይ ከመውጣቴ በፊት ቤዝመንቱ ምን እንደሚመስል ላሳያችሁ ይሄ ልጆች የሚወዱት ክፍል ነው አንዱ ክፍል ነው እንደልባቸው መራገጥ ስለሚችሉ እንግዲህ ቤዝመንቱ ይሄን ይመስላል መሬቱ ምንጣፍ ነው በዚህ በኩል ደግሞ እንደምታዩት ስላይዲንግ ዶር አለው የሚሸራተት በር ነው ወደ ኋላ ያርድ ለመውጣት ከፈለጋችሁ ዝናብ ስለሆነ ላሳያችሁ አልቻልኩም እንደምታዩት ይሄን ይመስላል ትናንትና ነው ቤቱን ተፈራርመን የተረከብነው እንደምታዩት እቃችንን ቀስ ያለን ያስገባን ነው እዚህ ጋር እንግዲህ በመጀመሪያ በቀኝ በኩል የምታዩት ምንድነው ዩቲሊቲ ሩም ይባላል እነዚህ ኤሌክትሪክ የውሃ ታንክ ምናምን የሚቀመጥበት ነው እኔ ብዙም እሱን እንትን አላቀውም ያው ባለቤቴ ነው የሚያቀውና እዚህ ክፍል ውስጥ ነው የሚቀመጠው በመቀጠል ደግሞ በግራ በኩል ያለው የመታጠቢያ ክፍል ነው ይሄ ሲጀመር የሚመጣው እንደ ስቶሬጅ ነበረ ክፍሉ ማለት ነው እኛ ግን የመታጠቢያ ክፍል አሰርተንበታል ልጆቼ ሁሌ ቤዝመንት ስለሚጫወቱ ሽንት ቤት መጠቀም ከፈለጉ ወደ ላይ ወደ ታች እንዳይሉ ደረጃው እንትን ስለሆነ እዚህ በቀላሉ መጠቀም ይችላሉ ሰላም እንደምታዩት ተንጨባር ያለው እኔ ራሱ ሰሞኑን በጣም ቢዚ ነበርኩኝ ያው እቃውን ከዛ ቤት ወደዚህ ቤት ያው ማምጣት ስላለብን ማሻሸግ ነበረብንና በቃ ድካም ላይ ነን አልኳችሁ ሰሞኑን እንደምታዩት ይሄን ይመስላል በመቀጠል በዚህ በኩል ደግሞ ፍለፊት ደግሞ ያለው ምንድነው ጋራጅ ነው ሁለት የመኪና ማቆሚያ ጋራጅ አለው እንደምታዩት የኮተታችን ቀስ ያለን እያመጣን ነው ቀለል ያሉትን ያው በመኪና እናመጣለን ሌላው ከበድ ያለውን ደግሞ ያው በዩሆል ትራክ የሚባል እዚህ አሜሪካ ሀገር የምትኖሩ ታቆታላችሁ በሱ ነው ጭነን እናመጣው እና ይሄን ይመስላል አሁን ወደ ላይ ይዣችሁ ሄዳለሁኝ ማለት ነው ደረጃውን እንግዲህ ወደ ላይ ወርታሽ ማለት ሌላ ኤክሰርሳይዝ ነው እንግዲህ እኔ ደግሞ የምወደው ክፍል ቢኖር ይሄኛው ነው ኪችኔ ነው ኪችኑን በጣም ነው የወደድኩት ሁሌ ስፔንድ ማድረገው ኪችን ነው ያው ለልጆቹ ምግብ ስሰራ እና ይሄንን ይመስላል ኪችኑ እንደነገርኳችሁ ከዚህ በፊት ኦፕን ኮንሰፕት ይባላል ያው ሳሎኑም የመመገቢያ ክፍሉም ኪችኑም የተያያዘ ነው ረጃጅም ካቢኔት አለው ውስጡ ብዙ እቃ ማስቀመጥ ትችላላችሁ ይሄንን ይመስላል ይሄ የካውንተር ታፑ ደግሞ እምነበረድ ነው እንደምታዩት ከኋላ ግድግዳው የሚጠብቀን ስራ አለ ራሳችንን እንሰራው ባክስፕላሽ እናደርግበታለን እሱን ወደፊት እንግዲህ ቪዲዮ ጠብቁ ባክስፕላሽ ስታደርጉበት የበለጠ ውበት ይሰጣል ኪችኑ እና አፕላያንሱ ወይም ደግሞ የማይክሮዌቭ ስቶቭ ፍሪጅ ምናምን አብሮት ነው የሚመጣው እና ይሄንን ይመስላል ስቴንለስ ስቲል ነው በመቀጠል ፍሪጁ ይሄን ይመስላል ከዚህ በፊት የነበረኝ ፍሪጅ ትንሽ ሰፋ ያለ ነው አጣራ ያለ ሆኖ ትንሽ ሰፋ ያለ ነበር ይሄ ደግሞ እንደዚህ ከቆመት አለው ይሄ ረዘም ያለ ነው ውስጡ ይሄን ይመስላል በጣም አሪፍ ነው እኔ ብዙ እቃ ግን የሚይዝ አይመስልም እንጃ እስኪ እንግዲህ አስገብቼ ነው እቃውን ማየው እና በአጠቃላይ ኪችኑ ይሄንን ይመስላል እንደምታዩት ይሄ የካውንተር ቶፑ ነጭ ይመስላል እንጂ እንትን ነው ግሬ ነገር አለው የነጠብጣብ ግሬ ነገር የሚያምር ግሬ ያለው ይሄ የእቃ ማጠቢያው ሲንክ ነው በመቀጠል ከስር ደግሞ ሌላ ካቢኔቶች አሉ በጣም ብዙ ካቢኔት ነው ያለውና ቃይን እንደልቤ ማስቀመጥ እችላለሁኝ በመቀጠል በዚህ በኩል ደግሞ የእቃ ማጠቢያ ማሽን አለ ሁሌ ባለቤቴ ምንኛል ማሽን በደንብ አያጥብም በጄ ባጥብ ይሻለኛል ይለኛል እኔ ግን ለስራ እንዲቀለኝ ብዬ በማሽን ነው የማጥበው
እንግዲህ ይሄን ይመስላል ኪችናችን በጣም ነው የሚያምረው በእውነት በጣም ነው የወደድኩት በዛ ላይ በዚህ በኩል ሌላ ካቢኔት አለ ሹካ ማንኪያ የምታስቀምጡበት ከላይ ደግሞ ሳህኖች ምናምን የምታስቀምጡበት ደግሞ በጣም ረጅም ነው ወደ ላይና ብዙ ሳህን ምናምን ማስቀመጥ ትችላላችሁ ከስር ደግሞ የድስት ማስቀመጫ አለው የሚሳብ ነው ይሳብና ይወጣል መጥበሻችሁን ምናምን ሁለት ነው ያለው በዚህ በግራና በቀኝ ነው ያለውና ብዙ ድስቶች ይይዛል ከላይና ከስር እና ይሄንን ይመስላል ካቢኔቱ ነጭ መሆኑን በጣም ወድጃለሁ ነጭ ካቢኔት ሲሆን ኪችናችሁን ትልቅ ነው የሚያስመስለው ሰፋ ያደርገዋል ከዛ በዚህ በኩል በግራ በኩል ደግሞ ፓንትሪ አለ ያው ዘይት መኮሮኒ ፓስታ ምናምን ማስቀመጫ ማለት ነው ስለዚህ ወደፊት እንግዲህ ብዙ አብረን የምንሰራቸው ቪዲዮዎች ይኖራሉ ስለዚህ አዲስ ከሆናችሁ ላይክ ሰብስክራይብ ያደረጋችሁ የቲና ዩቲዩብ ቻናል ቤተሰብ ሁኑ ብዙ ኦርጋናይዝ ምናረጋቸው አብረንና ዲኮር ምናረጋቸው ነገሮች ይኖራሉ ማለት ነው በመቀጠል በዚህ በኩል የእንግዳ መጸዳጃ ክፍል ነው እንግዲህ መብራት ያበራው ነው ማሳያችሁ ደመና ስለሆነ ጭልም ብሏል ይሄንን ይመስላል እንግዲህ ይሄን ራሱ ያው ወደፊት ዲኮር አብረን እናደርጋለን በመቀጠል ደግሞ ሳሎን ቤቱን አሳያችኋለሁ ምን እንደሚመስል ይሄን ይመስላል ጥሩ ሳይዝ ነው መሬቱ እንደ ግሬ ነገር ሆኖ የሆነ ቡኒ ነገር አለበትና የሚያምር ግሬ ነው እዛ ጋር የምታዩት አርት ደግሞ ከአቶም ገዝቸው ለግርግዳው ግን ከግርግዳው ጋር ተመሳሰለብኝ እና እመልሰዋለሁኝ በሌላ ኤክስቼንጅ አደርገዋለሁ እና አርቱ በጣም ነበር የሚያምረው ውስጡ አሁን ደግሞ በረንዳውን አሳያችኋለሁ ይሄን ራሱ አንድ የምወደው ቦታ ነው አየሩ ጥሩ ሲሆን ደጅ እንግዲህ ወይ ሻያችሁን ወይ ቡናችሁን ቡናን እንግዲህ በጣም ወዳለሁኝ የቡና አፍቃሪ ነኝ ቡናን እንግዲህ እዚህ ጋር ፈላ ያረኩ መጠጣት ነው እንደምታዩት ከኋላ ምንም አይነት እንትን የለንም ሳር ይሆናል ሳርና ዛፍ ይተክሉበታል እና ቆንጆ ቪው አለው አዲስ ኮሚኒቲ ስለሆነ ገና ተሰርቶ አላለቀም እና እንግዲህ ዴካችን ይሄን ይመስላል ጥሩ ሳይዝ ነው ይሄ ራሱ እንግዲህ ወደፊት ዲኮር ይደረጋል ወንበሮች ምናምን ያስፈልጉታል እሱንም እንግዲህ አብረን ምናየው ይሆናል ማለት ነው እዚህ ጋር ቡና እስካፈላ ድረስ በጣም ነው የቸኮልኩት የምሬ ነው ብላችሁ አየሩ ጥሩ ሲሆን ማለት ነው ቡና በጣም ወዳለሁኝና አየሩ ጥሩ ሲሆን ቁጭ ብዬ ቡናዬን በቃ ቁጭ ብዬ እዚህ ጋር እንተ ማለት መጠጣት በጣም ነው የወደድኩት እንደገና ወደ ታች ደግሞ ሳር አለ በቤዝመንቱ በኩል ስትወጡ እንደዚህ አይነት ሳር አለ ሳሩ በጣም ያምራል ያው ይቆርጡታል አልፎ ሲያድግ ግን በጣም ይረዝምና አንተን አይልምና ልጆቹ እዛ ጋር ኳስ ምናምን መጫወት ይችላሉ እና ይሄን ይመስላል እንግዲህ ላይ ደግሞ ወተን የመኝታ ክፍሉን አሳያችኋለሁኝ እንግዲህ እቃ ኦርደር አድርገናል ሶፋ ምናምን ለዳይኒንግ ኤሪያው እቃዎች ኦርደር አድርገናል ግን አሁን ኦርደር ስታደርጉ 3 ወር 4 ወር ፈሽቶ ነው የሚመጣው በኮቪድ ምክንያት እቃዎች ቶሎ አይመጡም ይሄ ዳይኒንግ ኤሪያው ነው የመመገቢያ ክፍሉ ማለት ነው ጥሩ ሳይዝ ነው እሱንም ኦርደር አድርጌያለሁ ገና አይ ቲንክ 2 ወር 3 ወር ይፈጃል ራሱ እቃው ለመምጣት እንደ በፊቱ ቶሎ ዴሊቨር ያደርጉላችሁም እዛ ቤት የነበረኝ እቃ ደግሞ ያው አነስ ያለ ቤት ስለነበረ አይበቃውም ለዚህ ባዶ ነው የሚያደርገውና እሱን ቤዝመንት እናደርገዋለን አሁን እንግዲህ እስኪ ወደ ላይ እንውጣና መኝታ ክፍሎቹን ላሳያችሁ እንግዲህ ሌላ ደረጃ አለ እዚህ ጋር ሌላ ኤክሰርሳይዝ ማለት ነው ካሁኑ እኔ ራሱ እግሬን ደከመኝነት ይሄንን ይመስላል በመጀመሪያ የምታዩት እነዚህ ሁለቱ የመኝታ ክፍሎች ናቸው ለልጆቼ ጥሩ ሳይዝ ናቸው ለአሁኑ እድሜያቸው በጣም በቂ ነው ይሄንን ይመስላል መብራት ያወራው ነው እንግዲህ ሪኮርድ ማድረገው እንደነገርኳችሁ ደመና ነው ይጨለማልና
ይሄን ይመስላል እዚህ ጋር ደግሞ ክሎዜት አላቸው ልብሳቸውን እንትን የሚሉበት የሚያስቀምጡበት ትንሹ ብቻውን መተኛት ይፈራልና አብሮ ነው ለአሁኑ አብሮ መተኛት ይችላል አንድ ክፍል ግን ትንሽ እድሜው እየጨመረ ሲሄድ ለብቻው ይሆናል እስከዛ ድረስ ግን ዝም ብለን የገስት የእንግዳ ክፍል እናደርገዋለን አንደኛውን ማለት ነው ይሄን ይመስላል ጥሩ ሳይዝ አለው ክሎዜቱ ያው ወንዶች ልጆች እንደ ሴት ልጆች ብዙ ኮተት የላቸውምና በቂያቸው ነው ለነሱ ያው ወንዶች ስለሆኑ አንደኛው ክፍል ደግሞ ይሄን ይመስላል አይ ቲንክ ይሄ ትንሽ ተለቅ ይላል መሰለኝ ክፍሉ ከዛኛው ይልቅ ስለዚህ ምናልባት እዚህ ያረግላችኋለሁ አልጋቸው በቂ ክሎዜት አላቸው መሬቱ እንግዲህ ምንጣፍ ነው ላይ እንዳለ ምንጣፍ ነው ከስዕታች ደግሞ እንዳለ እንዳያችሁት ዋናው እንትን መሬቱ እንጨት ነው ይሄን ይመስላል ይሄም ጥሩ ክሎዜት ነው በቂያቸው ነው ለሁለቱ ካልሆነ ደግሞ አንደኛውን እዚህ አርገውት የተረፈውን እዛኛው ክሎዜት ማስቀመጥ ይችላሉ ማለት ነው ልብሶቻቸውን ግን ይበቃል ብዬ ተስፋ አደርጋለሁ በመቀጠል ደግሞ ሁለቱ መኝታ ክፍሎች ሼር የሚያደርጉት እንትን አላቸው የመታጠቢያ ክፍል አላቸው ልክ እንደ ቤዝመንቱ እንዳሳየዋችሁ አይነት ነው ይሄንን ይመስላል ስለዚህ እዚህ ነው የሚታጠቡት ማለት ነው እነሱ ለሁለት ሼር ያደርጉታል ጥሩ ሳይዝ ነው በቂያቸው ነው ይሄን ይመስላል በመቀጠል ደግሞ ይሄ የላውንደሪ ክፍል ነው የላውንደሪ ክፍላችን ላይ ነው አሁን በፊት የነበረው ቤታችን እታች ነበርና ሁሌ በቃ ወደ ላይ ወርታች ማለት አለባችሁ ልብስ ታጥቡና ይሄኛው ግን ላይ መሆኑ በቃ በጣም ገላግሎኛል እዚሁ አውልቀው እዚሁ ማጠብ ይቻላል እዚህ ጋር እንደምታዩት ደግሞ ትንሽ የሲንክ አለው በእጅ የሚታጠብ ነገር ካላችሁ በእጅ ማጠብ ይቻላል ቀጥሎ ደግሞ እዚህ ጋር የምታዩት የፕራይመሪ ቤድሩም የዋናው መኝታ ክፍል ነው ይሄም ጥሩ ሳይዝ ነው በጣም ብዙ ዲኮር ምናረጋቸው ነገሮች አሉ አብረን አልጋም ኦርደር አድርጌያለሁኝ የተወሰኑ እቃዎች ኦርደር አድርገናል እሱንም እየጠበቅን ነው በጣም ይገርማል ላይክ ብዙ ጊዜ ሆኖታልና መቼ እንደሚመጣም እንግዲህ በተስፋ እየጠበቅን ነው እና ይሄን ይመስላል በቂ ነው በቂ ክፍል ነው ከዛ እዚህ ጋር ደግሞ ክሎዜት አለ ይሄንን ይመስላል ጥሩ ሳይዝ ነው ምንም አይልም ያው የኛ ቃ የሴቶች ቃ ይበዛል አይደል እንግዲህ ይሄ ግማሹን እርግጠኛ ነኝ እኔ ነኝ እንትን ምለው እሱ እንኳን ብዙ እንትን አይልም ግን በቂያችን ነው እየተስፋ አደርጋለሁኝ ይሄንን ይመስላል እሱ ኦሬዲ አውቆታል በቃ ይሄን ሁሉ አሁን እንኳን አንቺ ነሽ የምትሞይ ብሎኛል ያ ወንዶች ብዙ እንትን አይሉም እንደኛ አይደሉምና ግን ይበቃናል ለሁለታችን ብዬ ተስፋ አድርጋለሁ በመቀጠል ደግሞ ይሄ የመታጠቢያው ክፍል ነው ይሄንን ይመስላል ቆይ መብራቱን ላብራው እንዲታያችሁ በደንብ ሰላም በድጋሚ ኦኬ መታጠቢያ ክፍሉ ይሄን ይመስላል ሻወር አለው የቁም ሻወር ውስጡ ደግሞ መቀመጫ ነገር አለው ተቀምጣችሁ ለመታጠብ እንዲያመቻችሁ ይሄንን ይመስላል ያ ጥሩ ሳይዝ ነው እዚህ ጋር ደግሞ ደብል ሲንክ አለው ለኔና ለባለቤቴ ከዚህ በፊት የነበረው ቤታችን አንድ ሲንክ ነበርና ያው አንዳንዴ እንጣላለን
ቶሎ ወይ እንጂ ምናምን አሁን ግን ይሄ አያጣላንም ማለት ነው እዚህ ጋር ደግሞ የመታጠቢያ ገንዳ አለው እኔ የምወደው አንደኛው ነገር ደግሞ ይሄ ነው አንዳንዴ ሲደክመኝ እዚህ ውስጥ ሪላክስ ማድረግ እችላለሁ እና ጥሩ ሳይዝ ነው አይ ቲንክ እንዳለኛ ሁላችንም ይጨምራል እዚህ ጋር ደግሞ የረሳሁት ሊነን ክሎዜት አለ አንሶላ ፎጣ ምናምን የማስቀምጥበት ጥሩ ሳይዝ ነው ወደ ላይም መጨመር እንችላለን ሌላ ሼልፍ እና ይሄን ይመስላል እንደወደዳችሁ ተስፋ አደርጋለሁኝ እንግዲህ በሚቀጥለው እንግዲህ ብዙ አብረን የምንሰራቸው ነገሮች ይኖራሉ ብዬ ተስፋ አደርጋለሁኝ ኮሜንት ያደረጋችሁ ለምታበረታቱኝ ሁሉ በጣም ነው ማመሰግናችሁ ከእንግዲህ ቶሎ መጣለሁኝ አብረን የምንሰራቸው እንደነገርኳችሁ ብዙ ነገሮች አሉ ስለዚህ ላይክ ሰብስክራይብ ያደረጋችሁ ቤተሰቡ ነው በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ ባይ ባይ